ሰላም ጤና ስጥልኝ እንኳን ወደ ጤናችን ቻናል በደህና መጡ አይ ሆፕ ሁላችንም ጤናችን እየጠበቅን ነው ዛሬ አንዳንድ ነገሮች ለማለት ፈልጋለሁኝ በተለይ ጤናና እንቅስቃሴ የተመለከተ ነገር ላይ ስመጣ ቸልተኞች መሆን ብናቆም ለራሳችን ጥቅም ነው እንደምናቀው እኛም ሀገር በሌላውም ሀገር የጤናው ተቋም ጤናችን ለመጠበቅ እና መድኃኒት ለማቅረብ ሆስፒታል አገልግሎት ለመስጠት ያው ሲቸገር የኖራ ኢንዱስትሪ እንደሆነ እናውቃለን ምን አለበት እኛ የቻለውን ያህል ሞክረን ራሳችንን መጠበቅ ብንችል አላስፈላጊ የሚተላለፉ አላስፈላጊ መምጣት የሌለባቸው በሽታዎች ባይመጡ የራሳችን ሰውነት የራሳችን ሪስፖንሲቢሊቲ ነው ስለዚህ አበላላችንን በራሳችን ላይ ደም ግፊት አናምጣ ስኳር በሽታ አናምጣ በቃ የማይንቀሳቀስ ሰውነት አናምጣ ሰውነታችን ለመንቀሳቀስ ነው የተፈጠረው እና ቀልዱን ትተን እያስተዋልን እየተመካከርን በአቅራቢያችን ያለውን ነገር ቲማቲም ሆነ አትክልት ያሉ ነገሮች አንቸገርም ስለዚህ እሱን ያሉ ነገሮች እየተጠቀምን እየተረዳዳን ራሳችንን ብንቀይር ብዬ ለመናገር ወዳለውኝ አብዛኞቻችን እየሰራን እና ራሳችን እየቀየረ እንደሆነ አውቃለሁ ብዙ ሰዎች ነግረውኛል በርቱ በርተን ደግሞ እናበረታታ ተነስተን ደግሞ እናነሳሳ ራሳችንን ጠብቅ ጤናችን ከምንም በላይ ኢምፖርታንት ነው ከምንም ተነስቼ አይደለም የምናገረው ይህን ሆስፒታል ስራ ነበር ታቁኝ ታውቃላችሁ ኢቨን ኤመርጀንሲ ላይ የሚመጡት ኬዞች መጠበቅ የምንችላቸው ነገሮች ናቸው የጤና ኮስት እንዳለ ሆኖ የምናውቀው ነው አፎርዳብሊቲ ከዛ ደግሞ ማኔጂንግ ዲዚዝ ን ትራንስሚሽን ን ኤቭሪቲንግ የምናውቀው ነገር ነው ግን እያወቅን እንዳላወቅን ችላ የምንለው ነገር ቢበቃ እላለሁኝ ኤኒዌይ ይሄ ጠቃሚ ሊሆን ይችላል ብዬ አስባለሁ መልካም ቀን ጤና ይስጥልኝ